ወደ አጫጭር ዜናዎቻችን ሻገራለን። ሱዳን ካንድ ወር በፊት ዘግታ የነበረውንና ከኢትዮጵያ ጋር የሚያዋስናትን ቁልፍ ድንበር ከፈተች። በድንበር አካባቢ ታጠቁ ኃይሎችን ለመቆጣጠር በኢትዮጵያ በኩል የታየው በጎ ፍቃድ የድንበር በሩ እንዲከፈት ምክንያት መሆኑን ሱዳን ዋቢ አድርጎ ቢቢሲ አስነብቧል። ጠቅላይ ሚኒስትር አብይ አህመድና የሱዳኑ መሪ ሌተናል ጀነራል አብዱል ፈታ አልቡርሃን ከሳምንታት በፊት ለኢጋድ ስብሰባ በኬንያ በተገናኙበት ወቅት ስለ ሁለቱ ሀገራትና ቀጠናዊ ጉዳዮች ውይይት ማድረጋቸው አይዘነጋም። የአሜሪካው ፕሬዝዳንት ጆ ባይደን የመካከለኛው ምስራቅ ሀገራት ጉብኝታቸው ግብጽን አካቷል። የሁለቱ ሀገራት ፕሬዝዳንቶች የኢትዮጵያን ህዳሴ ግድብ ጨምሮ በበርካታ ጉዳዮች ዙሪያ መክሯል። አልሲሲ ሀገራቸው የግድቡን የውሃ ሙሌትና ቀጣይ ስራ በተመለከተ የግብጽን የውሃ ዋስትና በሚያስከብር ሁኔታ አሳሪ ህጋዊ ስምምነት እንዲደረግ ያላትን ጽኑ አቋም ለባይደን ገልጸዋል። ባይደንም አሜሪካ የግብጽን የውሃ ዋስትና እንደምትደግፍና ለአካባቢው ሰላም አስተዋጽኦ የሚያደርግ የሁሉንም ወገኖች ጥቅም የሚያስከብር ዲፕሎማሲ ሳዊ መፍቴ ላይ እንዲደረስ ጠይቀዋል። በደቡብ አውሮፓ ሀገራት በተነሳው ሰደድ እሳት የሞቱ ሰዎች ቁጥር ከ1000 አለፈ። ይህ ዘገባ እስከተጠናቀረበት ሰዓት ድረስ ስፔን፣ ፖርቹጋል፣ ጣሊያን፣ ክሮሺያ፣ ግሪክ እና ፈረንሳይ የሰደድ እሳቱ ሰለባ ሆነዋል። ፈረንሳይ በደቡብ ምዕራብ በሰደድ እሳት ስጋት ላይ የወደቁ ከ16000 የሚበልጡ ሰዎችን ከአካባቢው አስወጥታለች። በምዕራብ ከሞሮኮ አንስቶ በስተምስራቅ እስከ ቀርጤስ በሜዲትራኒያን ባህር ማዶ ድረስ የተስፋፋውን እሳት ለማጥፋት በሺ የሚቆጠሩ የእሳት አደጋ ሰራተኞችና አውሮፕላኖች ተልከዋል።